ሰላም ሀፍታ ሚዲያ ትክታቴዎቻችን የሽግግር መንግስት መመስረት ህልም ነው ምሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ እኛ የተጠቀምነውን መንግስትን የማስጨነቅ ስልት አትጠቀሙ ቀየር አድርጉት ሲሉ በግልጽ የተናገሩት ጠቅላይ ሚኒስትር አብይ አሁን ደግሞ የሽግግር መንግስት መመስረት ህልም ነው እርማችሁን አውጡ ብለዋል እኛም በዜናችን በዝርዝር ይዘነዋል የአሜሪካው ፕሬዝደንት ጆ ባይደን ቁልፍ ሰው በኦሮሚያ የሚታየው ዘርፈ ብዙ ችግር እንዲፈታ ለጠቅላይ ሚኒስትር አብይ አህመድ ማሳሰባቸው ተሰማ በሌላ ና በኢትዮጵያ በደረሰ ሁለት ዘግናኛ ደጋ የሰዎች ሕይወት አለፈ የብዙዎችን ልብ የሰበሩት እነዚህ ሁለት አደጋዎች ከወጣት እስከ አዛውንት ያለቁበት ሆኗል ቤተሰብ ልጅ የዩኒቨርሲቲ ገባ ብሎ ገና ደስተውን አጣጥሞ ሳይጨርስ ነው መርዶ የሰማበት ዜና የተሰማው እኛም በዜናችን ሁለቱንም አሳዛኝ ዜናዎች ይዘናቸዋል በማበረይ ሚዲያ አተነሳሞ የሚባልለት አንድ የተማሪዎች ሰልፍን ተከትሎ ምንም አይነት ሰላማዊ ሰልፍ አልጠራውም ሲል ማህበሩ ሁሉ ይወቅልኝ ብሏል ሰላማዊ ሰልፍ እንዳትወጡ የሚል ማሳሰቢያ ምን የተሰማው በሌላ ዜና ኢትዮጵያ በአለም ደስታ ከራቃቸው ሀገራት ዝርዝር ውስጥ በ 4 ተኛ ደረጃ መቀመጧ ብዙዎችን እያነጋገረ ነው ሁሉ እያላት የወላድ መካን ሆነች የተባለችው ኢትዮጵያችን ላይ የወጣውን ሪፖርት በስፋት ተካቷል ኢትዮ251 ሚዲያ ሳሚራን ጨምሮ የ1.7 ሚሊዮን ብር ንብረት እንደተዘረፈበት አሳወቀ ዘረፎ የተካሄደው ጠንካራ ጥበቃ ባለው አካባቢ ላይ መሆኑን ተከትሎ ስጋት እንዳደረበት ነው ሚዲያ የገለጸው እኛም በዜናችን አሳዛኙን ዝርፊያ ይዘነዋል በውጭ ዜና አለም በጉጉስ ሲጠብቀ የነበረው የሩቅ ምስራቁ ደርባባው ሺ ጂንፒንግ ወደ ሞስኳቻቸው የበረዶ ድ ቪላድሚር ፑቲን አገር ሲገቡ ከዋሽንግተን እስከ ለንደን የዶሮ ቅልፍ ተጀመረ እየተባለ ነው የሺ ጉዞ ጨምሮ የአገር ቤቶችንም ዜናዎች በዝርዝር የምናይ ሆናል አብራችን ሆኖ መልካም ቆይታ ኢትዮ ሁለት አምሳ አንድ ሚዲያ ካሜራን ጨምሮ ሙሉ የሚዲያ ንብረቶቹን ተዘረፈ ዘረፎ የተፈጸመው ትላንት ውድ መጋቢት 10 ቀን 2015 ዓ ጠንካራ ጥበቃ ባለው መሃል አራት ኪሎ ድንቅ ስራ ኮምፕሌክስ ላይ በሚገኙ ድርጅቱ ስቱዲዮ ነው ተብሏል በተፈጸመው ዘረፋም የድርጅቱ መገልገያ የነበሩትን አራት ዘመናዊ ካሜራዎችን ኔክ ማይክ ዙመር እና ሌሎች መገልገያ ቁሳቁሶች ተዘርፎብኛልን ያለው ሚዲያው ቁሳቁሶቹ ከኢትዮ 251 በተጨማሪ ዛሬ አራት ኪሎ ሚዲያ እና ነገረ ወርቀየትን የመሳሰሉ ሚዲያዎች የሚገለገሉባቸው እንደነበር ነው የታወቀው የተዘረፉት የሚዲያ ፕሮዳክሽን ቁሳቁሶች ትላንት እሁድ እኩለ ቀን ድረስ ሲሰራባቸው ነበር ያለው የኢትዮ 251 ሚዲያ ባለቤት ና ስራ አስኪያጅ ጋዜጠኛ ሙልጌታ አንበርበር የተዘረፉት ንብረቶች አጠቃላይ ዋጋ ከ17 ሚሊዮን ብር በላይ እንደሚገመት ነው የተናገረው የኢትዮ 251 አራት ኪሎ ሚዲያ ነገረ ወልቀየት ሚዲያ ወቅታዊ ሀገር የፖለ ቲካ ጉዳዮችን በመዘገብ ና ጥልቅ ትንታኔዎችን በመስጠት ከሚታወቁ የዲጂታል ሚዲያዎች ውስጥ መሆናቸው ይታወቃል ብዙዎች የሽግግር መንግስት ቢፈልጉም አይሳካላቸውም ህልም ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ ጠቅላይ ሚኒስትር አብይ አህመድ ይህን የተናገሩት የመደመር ትውልድ የተሰኘ መጽሐፋቸውን ባስመረቁበት ወቅት ላይ 38 ደቂቃ ገደማ የወሰደ ንግግር ካደረጉ በኋላ ነው በዚሁ 38 ደቂቃ ገደማ የወሰደው ንግግራቸው ላይ እርሳቸው የሚመሩት መንግስት ቀሪ ሶስት የስልጣን ዘመን እንዳለው አስታውሰው ብዙዎች የሽግግር መንግስት ይፈልጋሉ ነገር ግን ይህ አይሳካም ህልም ነው ሲሉ ተደምጠ ጠቅላይ ሚኒስትር አብይ አህመድ ይህንን ያሉት የኢትዮጵያን ትውልድ በዘመን ባስቀመጡበት ሀሳብ ላይ ሲሆን አሁንም ምድረስ ሽግግር መንግስት የሚሉ አሉ ይህ ግን አይሳካም ነው ብለዋል ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ሲመጥ ሲመት መፈጸሙን ተከትሎ በቅዱስ ሲኖዶ ስለተነሳው ክስ የመጀመሪያ ማብራሪያን በሰጡበት ወቅት ላይ በተመሳሳይ ጉዳይ ላይ ሲገልጹም ተደምጠዋል በወቅቱ ስለ መንግስት ግልበጣና ስልቶቹ ሲናገሩ አሁን ላይ ይላሉ ጠቅላይ ሚኒስትሩ አሁን ላይ ረብሻና አመጽ በመቀስቀስ በዚህም በዚያም መንግስትን መፈናፈኛ በማሳጣት ስልጣን ለሚያዝ የሚደረግ ሙከራ አለ ካሉ በኋላ እንቅስቃሴው እንደማይሳካ ሲገልጹም ይህ ስልት እኛም የጠቀም ስለሆነ በአዲስ ስልት ቢሆን ይሻላል ሲሉ በሽሙጥ ተናግረው እንደነበር ይታወሳል ከቀናት በኋላም አጭር መልእክታቸውን በፌስቡክ ገጻቸው ላይ ዛሬ ለጠፉት ጠቅላይ ሚኒስትር አብይ አህመድ የእኔ ያልሆነውን የጋራ ሀብት በማድረግና በልማት አብረን ተግተን ሰርተን እንበልጽግ ሲሉ መልእክት አስተላልፈው አንድ አንድ አውንታዊና አሉታዊ አስተያየት ሲሰጣቸው ተስተውሏል ጠቅላይ ሚኒስትር በማብራሪያ ትስስር ገጻቸው ባስተላለፉት መልእክት ምርጥ አገር እንዳለን ጠቅሰዋል በመልእክታቸውም አይናችንን ገልጠን ብንሰራ ለዓለም መስህብ መሆን የሚችሉ በርካታ ቦታዎች በሀገራችን አሉ ብለዋል አካባቢ መቃኘትና መፈተሽ እንደሚገባን በመልእክታቸው የጠቀሱት ጠቅላዩ የኔ ያልሆነውን የጋር ሀብትና ድርግ እናልማ አብረን ተግተን ሰርተን እንበልጽግ ሲሉ መልእክታቸውን አስተላልፈዋል ዋል አሁን ላይ ግን መሬት ላይ እየታየ ያለው የእኔነት እንጂ የኛ የሚል አይደለም በሚል ነው ጠቅላይ ሚኒስትር አብይ አህመድ የተናገሩትና መሬት ላይ ያለው እንደምን ይጣጣማል በሚል አስተያየቶች ሲሰጡ ተስተዋሉትም አሜሪካ በኦሮሚያ የሚታየውን ዘርፈ ብዙ ችግር እንዲፈታ ለጠቅላይ ሚኒስትር አብይ አህመድ ማሳወቋ ተዘገበ የአሜሪካ የውጭ ጉዳይ ሚኒስትር ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ቆይታ በሰሜን ጦርነት በተፈጠረው የሰብዊ መብት ሰጥ ተጠያቂነት እንዲረጋገጥ ና ሁሉን አቅፍ የሽግግር ፍትህ ፖሊሲ እንዲተገበር ጠይቀዋል በዚሁ ቆይታቸው ላይ አንቶኒዮ ብሊንከን አክለውም በኦሮሚያ ክልል ያለው ሁኔታ እንዳሳሰባቸው ገልጸው ችግሩ በፍጥነት በንግግር እንዲፈታ መጠየቃቸውን ታውቋል ታውቋል ሪፖርተር ጋዜጣን የዘገበው አንቶኒዮ ብሊንከን የጠቅላይ ሚኒስትሩ ንደነነት አማካሪና የፌደራል መንግስት ዋና ተራዳሪ አምባሳደር ሬድዋን ሁሴን እንዲሁም የህዋት ዋና ተደራዳሪ የሆነው አቶ ጌታቸው ረዳን እንዳነጋገሩም ገልጸዋል ተራዳሪዎቹ የትግራይ ክልል ጊዜያዊ አስተዳደር የመመስረትን አስፈላጊነትና የሚኖረውን ሚና ገልጸው በቀጥታ ጥያቂነት እንዲረጋገጥ ሽግግር ፍትህ ፖሊሲ እንዲተገበርና የሰላም ሁኔታ እንዲረጋገጥ ከስምምነት ላይ መድረሳቸውን ለውጭ የውጭ ጉዳይ ሚኒስትሩ እንደገለጹላቸው ነው የውጭ ጉዳይ ሚኒስትሩ በትግራይ ክልል እየተካሄደ ባለው የሰላም ስምነት ጾታን መሰረት ያደረጉ ጥቃቶችን መፍትሄ ያገኙ ዘንድ ሴቶችን ያሳተፈው ውሳኔ እንዲተላለፍ እንደጠየቁ ነው ተገለጸው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በበኩላቸው ለጋዜጠኞች ሰጡት መግለጫ ላይ የአሜሪካ የውጭ ጉዳይ ሚኒስትር ጉብኝት የሁለቱ ሀገሮችን ወደ ተሻለ ደረጃ መሸጋገሩን የሚያሳዩ ሁኔታ እንደሆነ ተናግረዋል ቃል አቀባዩ ሲያብራሩ አገሮች ሰዎች በመከባበር መፈላለግና አንዱ ከሌላው ጋር ተባብሮ መስራት ላይ የሚያተኩር ግንኙነት አላቸው ብለዋል አሁን ላይ ግን በተለይ ደግሞ በኦሮሚያ ክልል ያለው ነገር አሜሪካን እንዳሳሰባትና በፍጥነት እልባት እንዲሰጠው መጠየቋ ነው ዘገባው ያስታውሰው በኢትዮጵያ በደረሱ ሁለት ዘግናኛ አደጋዎች የሰዎች ህይወት ተቀጠፈ። በአዲስ አበባ ምሽት ላይ በጣለ ዝናብ እናትና ልጆችን ጨምሮ አራት ሰዎች በጎርፍ መወሰዳቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን ሲገልጽ በሌላ አሳዛኝ ዜና ደግሞ አራት ዩኒቨርሲቲ ተማሪዎችን የቀጠፈ አስደንጋጭ አደጋ መከሰቱ ምን የተገለጸው ምሽት ላይ ጣለ ዝናብን ተከትሎ ከምሽቱ 12 ሰዓት ከ 5 ሰዓት ላይ በነፋስ ስልክ ላፕቶፕ ለከተማው ረዳ 11 ሰፈር ወንዝ ዳርቻ ላይ በሚገኙ መኖሪያ ቤቶች ውስጥ ጎርፍ ገብቶ እንደነበር ኮሚሽኑ ገልጿል በዚህም እናትና ልጆችን ጨምሮ አራት ሰዎች በጎርፍ ተወስደዋል ነው የተባለው ኮሚሽኑ እንዳስታወቀው በመኖሪያ ቤታቸው ውስጥ የነበሩ የሶስት የአራ 3 የ13 የ15 እና የ ዓመት አመት ሴት እናታቸው በጎርፍ የተወሰዱበት አሳዛኝ አደጋ እንደተከሰተ ነው የገለጸው የ46 አመት ሴት በጎርፍ የተወሰዱት የ13 እና የ15 አዳጊዎቹ ወላጅናት መሆናቸው እንደሚሆን ኮሚሽኑ ገልጿል በተያዘ ዜና መጋቢ 9 ቀን 2015 ዓ.ም ምረት በደረሰ የመኪና አደጋ አራት የቀብሪ ዳህሪ ዩኒቨርሲቲ ተማሪዎች ህይወታቸው ማለፉ ነው ዩኒቨርሲቲው ያስታወቀው ዩኒቨርሲቲው ስለ አደጋው ዝርዝር መረጃ አባይሰጥም አደጋው ግን እጅግ በጣም አስደንጋጭ ድንገተኛ ክስተትና መላው ተቋሙን ማህበረሰብ መሪር ሀዘን ላይ የጣለ ነው ብሏል ተቋሙ በመኪና አደጋ ህይወታቸው እንዳለፈ ካሳወቃቸው ተማሪዎች ሶስቱ የሶስተኛ ዓመት ተማሪዎች አንዱ ደግሞ የአራተ ኛ መተማሪ መሆናቸውን የተገለጸው ስማቸውም ደስ ለው ፈጠነ ከተፈጥሮ ሀብት አያያዝ ዲፓርትመንት በላይ አንዱ አለም ከተፈጥሮ ሀብት አያያዝ እንዲሆ አቸነፋ ሰፋ ከአግሮ ቢዝነስ በላቸው አሳየ ከአግሮ ቢዝነስ መሆኑን ተቋሞ አሳውቋል ኢትዮጵያ በዓለም ደስታ ከራቃቸው ሀገራት ዝርዝር ውስጥ በ 14 ደረጃ ተቀመጠች ለስድስት ተከታታይ አመታት ፊንላንድ በዓለም ደስተኛ ሀገር ሆነ የተመረጠች ሲሆን የዓለምን የደስታ ሪፖርት ደረጃ የሰራው ጋሉፕ በሰበሰበው ድምፅ የህይወት ጥራት ደረጃን ግምገማ መነሻ ማድረጉን ገልጿል የኖርዲክ ሀገራት የሆኑት የፊንላንድ ጎረቤቶች ዴንማርክ አይስላንድ ስዊድን እና ኖርዌይ በሪፖርቱ ግኝት ጥሩ ውጤት አስመዝግበውን የታዩትም ከመመዘኛ ነጥቦች መካከል ጤናማ የህይወት ዘመን የሀገር ውስጥ ምርት እድገት በነፍስ ወከፍ ደረጃ ማህበራዊ ድጋፍ ዝቅተኛ ሙስና ሰበማህበረሰብ ውስጥ ያለ ልግስናና ቁልፍ የህይወት ውሳኔዎችን የማድረግ ነጻነት ናቸው ሁሉም ሰው ወደ ፊንላንድ መሄድ ስለማይችል ሌሎች ማህበረሰቦችም ከነዚህ ደረጃዎች ትምህርት መውሰድ እንዳለባቸው ዝርዝሩ አመላክቷል በዝርዝሩ ደስተኛ ተብለው ከ1 እስከ አምስት ደረጃ የያዙት ደግሞ ፊንላንድ ዴንማርክ አይስላንድ እስራኤል እና ኔዘርላንድ ሲሆኑ ስዊድን ኖርዌይ ስዊዘርላንድ ሉዘንበርግ ና ኒውዚላንድ እስከ አስረኛ ያለውን ደረጃ ይዘዋል በዝርዝሩ አሜሪካና ጀርመን 15ና 16ተኛ እንዲሁም እንግሊዝ ኛ የዓለም ደስተኛ ሀገር ተብለዋል በዝርዝሩም ደስታ ርቀዋቸዋል ከተባሉ 20 የዓለማችን የተመረጡ ሀገራት ውስጥም 15 ከአፍሪካ ውስጥ ናቸው በዚህም መሠረት ደስታ ከራቃቸው 20 የዓለማችን ሀገራት ውስጥም አፍጋኒስታን በአንደኛ ደረጃ ስትቀመጥ ሊባኖስ ሴራሊዮን ዚምባብዌ እና ኮንጎ እስከ አምስተኛ ደረጃ ይዘዋል በአፍሪቃ አጉር ውስጥ የሚገኙት ቦትስዋና ማላዊ ኮሞሮስ ታንዛንያ ና ዛምቢያ እስከ 10ኛ ደረጃ ያለውን ይዘዋል ኢትዮጵያ በአለም ደስታ ከራቃቸው ሀገራት ዝርዝር ውስጥም በ14ኛ ደረጃ ስትቀመጥ ግብፅ በዚሁ ዝርዝር ውስጥ በ17ኛ ደረጃ ላይ ትገኛለች ብሏል ሪፖርቱ ምንም አይነት ሰላማዊ ሰልፍ ም ሲል የኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት አስታወቀ የኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት የጠራው ምንም አይነት ሰላማዊ ሰልፍ አለመኖሩን አሳውቋል በዚህ ዓመት ሊሰጥ በታሰበው የመውጫ ፈተና ዙሪያ ከሰሞኑ በማኅበራዊ ሚዲያ ላይ በስሙ የተሰራጨ መረጃ ህብረቱን የማይወክል መሆኑን ለቲክቫ ማረጋገጡን ነው ቲክቫ በወጣው ሪፖርት ላይ ገለጸው በዚህ ዓመት እንዲሰጥ በተወሰነው የመውጫ ፈተና ላይ ተማሪዎች በሚያነ በተነሷቸው ስጋቶችና ቅሬታዎች ላይ ከትምህርት ሚኒስቴር ከፍተኛ አምራሮችና ከሌሎች የሚመለከታቸው አካላት ጋር ውይይት መደረጋቸውን ወደፊትም እንደሚደረጉ ነው ህብረቱ ያወጣ መግለጫ ያሳወቀው በውይይቶቹ የተነሱ ሀሳቦች ገሚሶቹ ምላሽ ያገኙ ሲሆን በቀጣይ የሚስተካከሉ መረጃዎችን የሚያሳውቅ መሆኑን ህብረቱ ጠቁሟል ፈተናው የተማሪዎችን ብቃት የሚመዝንና የትምህርት ጥራት ሊያስጠብቅ በሚችልበት ሁኔታ ላይ አሁንም በጋራ እየሰራ መሆኑን ህብረቱ አስታውቀል አስታውቋል ተማሪዎች በፈተናውና ተዛማች ጉዳዮች ላይ ያላቸውን ሀሳብ በግቢያቸው ለሚገኙ የተማሪ ብረት እያቀረቦ በኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት አማካኝነት ከትምህርት ሚኒስቴር ጋር በመወያየትም ምላሽ የሚሰጥበት መሆኑን የገለጸው በቅርቡ የተሰራጨው መረጃ ብረቱን የማይወክልና ተቀባይነት የሌለው መሆኑን የገለጸው ብረቱ በህብረት የተጠራ ምንም አይነት ሰላማዊ ሰልፍ አለመኖሩን ነው ለቲክቫ ያረጋገጠው ወደ ውጭ ዜና ስናመራ የቻይናው ፕሬዝዳንት ሺ ሞስኮ ገቡ የቻይና ፕሬዝዳንት ሺ ትልቅ ትርጉም የሚሰጠውን ጉብኝት ለማድረግ ዛሬ ሩሲያ ሞስኮ ገብተዋል ሺ ሞስኮ የገቡት የሩሲያ አቻቸው በአለም አቀፍ የወንጀለኞች ፍርድ ቤት የስር ማዘዣ በወጣባቸው ማግስት ላይ ነው ጉብኝቱ ገደብ የለሽ ግንኙነት እንዲኖራቸው ከስምምነት የደረሱት የሩሲያ ና ቻይና መሪዎች የሚገኙበት እንደመሆኑ ለምዕራቢያኑ ትልቅ ራስ ምታት ተብሏል የሩሲያው ፕሬዝደንት ቃል አቀባይ ድሜትሪ ፔስኮቭ በሩሲያው ፕሬዝደንት ቭላዲሚር ፑቲንና በቻይኖ ፕሬዝዳንት ሺ መካከል መደበኛ ሆነ ስብሰባ ይደረጋል ብለዋል ስብሰባው በምን ላይ እንደሚያተኩር ግን ቃል ትንፈስ ተቆጥበዋል ተቆጥቧል ሊደግሞ ለምራቢያኖ ከባዱን የራስ ምታት አበርትቶታል ነው የተባለው ጉብኝት በዩክሬን ምድር እየተካሄደ ባለው ደማፋሳሽ ጦርነት በንግግር እንዲቋጭ የጀመሩት ዲፕሎማሲያዊ ጥረት አንዱ አካል ሊሆን እንደሚችል ተገምቷል ጉብኝቱ የሰላም ጉዞ የሚል ስያሜ እንደተሰጠው ምን የተገለጸው ፕሬዝዳንት ቭላድሚር ፑቲን ባለም አቀፍ ወንጀለኞች ፍርድ ቤት አይሲሲ በመጻረ ቃሎ የሰር ማዘጃ ኮጣባቾ በኋላ ጊዜ እጃቸውን የጨበጧቸው የሀገር መሪ ቢኖሮ ፕሬዝደንት ሺ ጂንፒንግ አይሲሲ የእስር የሰር ማዘጃ ያወጣው በዩክሬን ለተፈጸሞ የሰብአዊ መብት ቭላድሚር ፑቲን ዋነኛው ተጠያቂ ናቸው በሚል እንደነበር አይዘነጋም ምንም እንኳን ክሬምሊን ከሱን ውርቅ ቢያደርገውም ፕሬዝደንት ሺ ወደ ሞስኮ ከማቅናታቸው በፊት በታተመው ጽሁፋቸው የቤጂንግ ሀሳብ አለም አቀፍ አመለካከቶችን የሚያንጸባርቅና ሊከተሉ የሚችሉ መዘዞችን ለማስወገድ ያለመ ነው ብለዋል ሰነዱ የቀውሱን መዘዝ ለማስወገድና ፖለቲካዊ ልባት ለመስጠት እንደገን ቢምክንያቱን ያገለግላል ማለታቸው ነው ሮይተርስ በሩሲያ መንግሥት በየቀኑ የሚታተመውን ሮስካያ ጋዜጣን ጠቅሶ የዘገበው አንድ አፍታዎች ነን የለዚህ ነው ይጠናቀዋል በእያላችሁበት መልካም መልካሙን ተመኘን ሰላም